በዛሬው የድሮና ዘንድሮ ፕሮግራማችን ከድሮ ወደ ዘንድሮ ፊታችንን በመመለስ የመጪው ዘመን የመንደስና ዘርፍ ባላደረዎች ከሆኑ የአዳማ ዩኒቨርሲቲ የአርክቴክቸራልና ከተማ ፕላን የአርክቴክቸራል ኢንጂነሪንግና ሲቪል መንደስና ተማሪዎች ጋር ያደረግነውን የፕሮግራም ማስተዋወቂያና የልምድ ልውውጥ ሙያዊ የጨዋታ ምሽት ይዘንላችሁ ቀርበናል። ሴንስ ኦፍ ሙዚክ አለህ ማለት ሴንስ ኦፍ ሃርሞኒ አለህ ማለት ፔንቲንግ ማየት አለባችሁ አርት ነው ይሄ ማለት ቀለም በቀለም ሲገለጽ ማለት ነው ዘ ሴም ቲንግ ያኛው በድምጽ ይሄ በቀለም ፔንቲንጎች ማየት አለባችሁ ሊትሬቸር ማንበብ አለባችሁ ፉል እና ማቹር ያደረገ ሰው ነው ማለት ዳቬንቺ was one of the best architects and at the same time sculptor ነበር በጣም ሊትሬቸር ይወድ ነበር ሜካኒካል ኢንጂነር ነበር የመጀመሪያው አውሮፕላን የሞከረው ዳቬንቺ ነው። ክንፍ ለራሱ ሰርቶ ከተራራ ላይ በእርግጥ ተከስክሷል ግን ይህን ከልበ ሞቃትና ባለ ተስፋ ወጣት አርክቴክቶችና መሐንዲሶች ጋር የተደረገ ውይይት ይዘንላችሁ ስንቀር ወደፊትም የአርክቴክቸርና ከተማ ፕላን ትምህርት ዘርፍ በሚሰጥባቸው በሌሎች ዩኒቨርሲቲዎች በመገኘትና ተመሳሳይ ዝግጅት በማድረግ የትምህርት ቤቶቹ ውስጥ አይሁት ጋር እንድትተዋወቁ የሚቻለን ሁሉ ለማድረግ ቃል በመግባት ወደ ፕሮግራሙ ከመዝለቃችን አስቀድመን አንዳንድ መንደርደሪያ ነጥቦችን እናንሳ። ባለፉት አመታት በአገራችን የነበረው ብቸኛ የአርክቴክቸርና ከተማ ፕላን ትምህርት ቤት በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋኩሊቲ በህንፃ ኮሌጅ የሚገኘው የአርክቴክቸርና ከተማ ፕላን ዲፓርትመንት ብቻ እንደነበር ከትምህርት ቤቱ መስራቾች አንዱ የነበሩት የአርክቴክት ሚካኤል ቴድሮስ ህይወትና ስራዎች ባቀረብንበት ፕሮግራም በሰፊው መግለጻችን ይታወሳል። ከአጼ ኃይለ ሥላሴ ዘመን አንስቶ አዳዲስ ዩኒቨርሲቲዎች በብዛት እስከተከፈቱበት እስከ ቅርብ ጊዜ ድረስ ወደዚህ ብቸኛ የአርክቴክቸርና ከተማ ፕላን ዲፓርትመንት ለመግባት ተማሪዎች የ12ኛ ክፍል መልቀቂያ ፈተናን በማለፍ ለአንድ ሴሚስተር በአራት ኪሎ ሳይንስ ፋኩሊቲ መማር ይጠበቅባቸዋል። ከዚህ በኋላም የመጀመሪያውን ሴሚስተር ፈተና በጥሩ ነጥብ ከማለፍ በተጨማሪ ወደ ዲፓርትመንቱ ለመግባት የሚያስችለውን የጂኦሜትሪና የስዕል ችሎታቸው የሚለካበት ፈተና ተፈትነው ማለፍ አለባቸው። የአርክቴክቸር ትምህርት በአዲስ አበባ፣ በአዳማ፣ በመቀሌ፣ በአርባ ምንጭና በሌሎችም ዩኒቨርሲቲዎች ይሰጣል። በአዲስ አበባ ዩኒቨርሲቲ ብቻ የአርክቴክቸርና ከተማ ፕላን ዲፓርትመንቶች ራሳቸውን ችለው የሚሰጡ ሲሆን የተማሪዎቹ ቁጥርም ዛሬ ከቀድሞ ከ10 እጥፍ በላይ ጨምሯል። በአዳማ ዩኒቨርሲቲ ከአርክቴክቸር በተጨማሪ አርክቴክቸራል ኢንጂነሪንግ በሚል መጠሪያ የሚታወቅ የሲቪል ኢንጂነሪንግና የአርክቴክቸር ዘርፍን አዋህዶ የሚሰጥ የትምህርት ዘርፍ ተከፍቶ ተማሪዎችን በመቀበል ለ6 ዓመታት አሰልጥኖ ያስመርቃል። ምንም እንኳን በትምህርት አሰጣጡ ሂደት እለት በእለት እየተሻሻሉ መሄድ ያለባቸው ብዙ ጉዳዮች መኖራቸው ግልጽ ቢሆንም ተማሪዎችን በመፍትያ ምንጭነትና ተመራማሪነት አቅጣጫ መቃኘት መጀመሩን የሚያሳይ ተስፋ ሰጪ ምልክቶች ይታያሉ። ከአንድ ወር በፊት በአዳማ ከተማ ተዘጋጅቶ በነበረው የከተሞች ሳምንት በዓል ላይ የአዳማ ዩኒቨርሲቲ የአርክቴክቸርና ከተማ ፕላን ተማሪዎች የአዳማ ከተማን ፕላን በሞዴል ሰርተው የከተማቸውን ገጽታ በሙያቸው ቋንቋ በመወከል የወደፊት የእድገት ልማት ለማገዝ ያቅማቸውን ሲያበረክቱ ተመልክተናል። ሌላው የዛሬው ዘመን የዩኒቨርሲቲ ትምህርት አሰጣጥ መንገዶች ከቀድሞ የሚለዩት ተስፋ ሰጪ መሰረታዊ ጉዳዮች አንዱ ተማሪዎች በተለማማጅ ተማሪነት ወደ ሥራ ተሰማርተው የተግባር ልምድ እንዲቀስሙ መደረጉ ነው። ይህ ብቻ ሳይሆን ተማሪዎች በሚማሩበት ሙያ ዘርፍ ልምድ ያላቸው ባለሙያዎች ልምዳቸውን እንዲያካፍሏቸው የመጋበዝ አዲስ ባህል መጀመራቸውን ከአዳማ ዩኒቨርሲቲ የአርክቴክቸር የአርክቴክቸራል ኢንጂነሪንግና የከተማ ፕላን ተማሪዎች መመልከት ይችላል። አንዳንድ ጊዜ በጣም ፋንሲ ያለው ነገር ለመስራት ይሞክሩና በተለይ ወጣት አርክቴክቶች የዘመናችን አርክቴክቶች አንዳንድ ወጣት አርክቴክቶች የባለቤቱን ገንዘብ ዝም ብሎ ጉድጓድ ውስጥ እንደመጨመር ነው። የራስህ ብር ቢሆን 1000 ብር ወይም 500 ብር አላግባብ ሲባክን ማየት አልፈልግም። ስለዚህ አንዳንድ ቢሞች አሉ እንደ ሴቶች ቲያራ ዝም ብሎ ወይም የጆሮጌት አይነት ነገር የሚደረግበት ለት ቢልዲንግ አላያችሁ ምንም ዓላማ የሌለው ኤሌመንት እላዩ ላይ ተንጠለጠለ በሰው ገንዘብ መጫወት ነው። ስትኖርበት አይመችም፣ ስትገነባው ትሰቃያለህ፣ ስታየው ያስጠላል። ባለፈው ሳምንት ቅዳሜ ህዳር 15 ቀን አርኪ ካሜራ ፕሮግራም በአዳማ ዩኒቨርሲቲ ተማሪዎች ኢንጂነሪንግ ሶሳይቲ ጋባዥነት ስለ አርኪ ካሜራ ፕሮግራም ምንነት፣ ስለ ፕሮግራሙ ይዘትና ዓላማ በአጠቃላይ ይህ ፕሮግራም በአርክቴክቸርና ከተማ ፕላን ሙያ ላይ ለሚሰማሩ ባለሙያዎችና ተማሪዎች ስለሚኖረው ፋይዳ ገለጻ ለማድረግና
ተማሪዎቹ ሙያዊ የልምድ ልውውጥ ለማድረግ በአዳማ ዩኒቨርሲቲ ቅጥር ግቢ ተገኝተን ነበር። ጥሪውን ላደረጉልን የዩኒቨርሲቲው ኢንጂነሪንግ ሶሳይቲ አመራርና ፕሮግራሙን በተሳካ ሁኔታ እንዲከናወን የትምህርት ቤቱን የመማሪያ ክፍልና አስፈላጊውን ሁሉ በማሟላት ድጋፍ የሰጠውን የዩኒቨርሲቲውን አስተዳደር እያመሰገንን ከሶስት ሰዓት በላይ ከፈጀው የውይይትና የልምድ ልውውጥ ፕሮግራም በከፊል አቀናብረን ያዘጋጀንላችሁን ፕሮግራም እነሆ። በውይይቱ ላይ አርኪ ካሜራ ፕሮግራሙን የሚከታተሉና ለወደፊትም የፕሮግራሙን ዓላማ አውቀው ለመከታተል የሚፈልጉ የአርክቴክቸርና ከተማ ፕላን፣ የአርክቴክቸራል ኢንጂነሪንግ፣ የሲቪል ምህንድስናና የሜካኒካልና የኬሚካል ኢንጂነሪንግ ተማሪዎች ጭምር ተገኝተው ነበር። ውይይቱ በጥሩ ሙያዊ ወንድማማችነት በጋለ ስሜት የተካሄደ ሲሆን ፕሮግራማችን የአዲሱን ትውልድ የዩኒቨርሲቲ ተማሪዎች የማወቅ ፍላጎትና ጉጉት ያየንበት ነበር። ሲቪል ኢንጂነሪንግ ሰርቬይ ኢንጂነሪንግ ስትሪም ተማሪ ነኝ። እሺ። እና አርክ ካሜራ ብዙ እየከታተለዋለሁ ኢቲቪ ሰርቪስ ለምከታተል እና በጣም ደስ ይለኛል ፕሮግራሙ። በጣም የወደድኩት ፕሮግራም ግን ጥገና የተደረገለት ወይ ህክምና የተደረገለት ህንጻ በጣም ደስ ብሎኛል። ኦኬ። በውይይቱ ወቅት የአርኪ ካሜራ የቴሌቪዥን ፕሮግራም ቀደም ሲል ተላልፎ ከነበሩ ፕሮግራሞች በከፊል ተወስዶ የተቀናበሩ ዝግጅቶችን ቀርበው ስለ ፕሮግራሙ ዓላማና ፋይዳ በፕሮግራሙ አዘጋጅ በአርክቴክት ሚካኤል ሽፈራው ማብራሪያ ተሰጥቶባቸዋል። ትራዲሽናል ኮንክሪት ስትራክቸር ወይም ኢንጂነሪንግ ኢንጂነርስ እንደ ከዚህ ነፃ አብረውን ሲወጡ አርክቴክቶችም አብረው ነው የታሰሩ። ከዛ ክላይንቶቻችን ምናቸው የታሰሩ። ከዛ ኢኮኖሚያችን ነው የታሰረው አብሮ በዚህ ካን ኢማጅን። ለዚህ ምናልባት ምን ያክል ሐሳባችን አድርሰን እንደሆን ባይገባንም ግን ይሄን ያክል የሞቀ ፓሽንና ኤነርጂ አለ ውስጣችን እንፈልጋለን። ሊብሬት አርገን ሰብረን መውጣት አለብን። አዲስ ኢማጂኔሽን ማሰብ የሚችሉ ወጣት ኢንጂነሮች የተፈጠሩበት ዘመን መሆኑን ስለማምናለሁ። አይ ሃቭ ግሬት ትረስት ኦን ዩር this generation የሆነ ጤና ማለት አዲስ ነገር ይዛችሁ መምጣት አለባችሁ። ሊስት ኮስት የሆነ ኤፊሽንት የሆነ ጉድ ኳሊቲ የሆነ የደሃ አገር ኢንጂነሮች በዚህ ሜንታሊቲ ማሰብ አለባችሁ አለብን አይደል? ይሄን ስናስብ ኢኮኖሚውን ሪቮሉሽናራይዝ አድርገነው አንድ ቀን ድዱባይና አንድ ባህሬን ደግሞ ፋንሲ ማሰብ መብታችን ይሆናል። አሁን ግን አይመስልኝም መብታችን አይደል? አሁን ሪያሊስቲክሊ ማሰብ ያለብን ይህን ነው። ካምራ ኮንስትራክሽን ስናወራ ተረት ለማውራት አይደለም። ስታዳምጡት ከልብ አዳምጡት። ስታዳምጡት በጣም ጀግና የሆኑ መሐንዲሶች፣ ጀግና የሆኑ አርክቴክቶች እና ልክ ወታደራዊ ጀግንነት ያላቸው እንደ ጀነራሎች የሚቆጠሩ ባለሙያዎች እዛ ታያላችሁ። ዲሲፕሊን ትማራላችሁ፣ ኮሚትመንት ትማራላችሁ፣ ጽናት ትማራላችሁ፣ ፐርሲስተንስ ኮንሲስተንስ ትማራላችሁ። በዚህ መሰረት ፕሮግራሙ ኪነ ህንጻ ሙሴ ሚናስ ታምረ ኮንስትራክሽን ህንጻም ይታከማልና ድሮና ዘንድሮ የተሰኙ አምስት ንዑስ ዘርፎች እንዳሉትና እያንዳንዳቸው ንዑስ ዘርፎች ያላቸው ይዘት ይዘው የተነሱት ዓላማና ለባለሙያዎችና በመካይ ላይ ላለው የኮንስትራክሽን ልማት የሚሰጡትን ሙያዊ ድጋፍ በማስመልከት ማብራሪያ ከሰጡ በኋላ ከተማሪዎቹ የቀረቡ ጥያቄዎች ላይ ምላሽ በመስጠት ሙቀት የተሞላበት ሙያዊ የልምድ ልውውጥ ተደርጎ ነበር። እንግዲህ ኪነጻልና ተምረ ኮንስትራክሽን ገለጽኩላችሁ። ሶስተኛው ሙሴ ሚናስ ለኔ ሰየም ነው ነው ሲያሚውን የመቀየር ሐሳብ ወለፍታለን። ሙሴ ሚናስ ወንድማሪያው አዲስ አበባ ላይ ቀየሱ በኋላ እኛ ዋናው አርባን ፕላነር መስለው ነበር። በኋላ ስናውቅ ታርካቸው ሲመረመር ሰርቬር ነው ወሰይ ሆኖ የተገኘው። አርመን መሐንዲስ ናቸው። መጀመሪያ አዲስ አበባ መንገዶች የከፈቱ ናቸውና በሙሴ ሚናስ ታውቃለህ አዲስ አበባ አሊያን መጣና ሄደ ተመለሰ። በጣም ዝነኛ ግጥም ነው። እንግሊዝ መጣ ሄደ ተመለሰ ሙሴ ሚናስ ቀረበት ይያፈረሰ ናቸው። በእሳቸው ስም የሰየም ነው አርባን ፕላኒንግ ላይ ፎከስ የሚያደርገው ፕሮግራማችን ነው። እዛ ላይ አዲስ አበባን ከተማ የተለያዩ ሴክሽንስ ኤንድ ኦቨርኦል አዲስ አበባን ከተማ ሌሎችንም ከተሞች የኢትዮጵያ ውስጥ ያሉ ከተሞችን ነው ታርጌታችን። በአርባን ፕላኒንግ መነጽር ማየት ነው መፈተሻ መነጽር ማየት ማለት ሳይንስ ቱል ነው። It's only tool, right? በዛቱ ታየ ምን ይመስላል? የአርባን ፕላኒንግ ፕሪንሲፕልስ ምን ይላሉ? What is on the ground ደግሞ ምን ይላል? ስለዚህ በዚህ መነጽር አዲስ አበባን ስናይ ምን ትመስላለች? በዚህ መነጽር አናዝሬትን ስናያት ምን ትመስላለች? ሐዋሳን ስናያት ምን ትመስላለች? ምን ይጎላታል? ምን ብጉር ይታይባታል? ምን ጉድፍ ይታይባታል? እንዴት ነው ማስተካከል የሚቻለው? የከተሞቻችንን ማየት ነው። ከዛ ውጪ ደግሞ ሌሎች
successful የሆኑ ይህንን principle በአግባቡ apply ያደረጉ ከተሞች ምን አጅባሉ? ስለ አርኪ ካሜራ ፕሮግራም ማብራሪያ ከተሰጠ በኋላ የሙያ ልምድ ልውውጥ ተደርጎም ነበር። ከተማሪዎቹ አንዳንዶቹ ስለ አርክቴክቸር ሙያና የዲዛይን መርሆች የሚከተሉትን ጥያቄ አንስተውም ነበር። አርክቴክቸር አንድ ነገር የሆነ ስትራክቸር ሲሰራ ለምሳሌ it must be an extension of a nature ሚሆናል ከኔቸሩ ኤክስቴንድ ማድረግ አለበት በዛም ይላል። ሌላው ደግሞ መሆን የሌለበት ብሎ የሚያስብ intrusion on a nature ማለት ነው። ኔቸር መረበሽ የለበትም ግን ከኔቸር ኤክስቴንድ መሄድ አለበት የሚሉ አሳቦች አሉ። ራስደም አንዳንድ ጊዜ ደግሞ ምንድነው ኦኬ አርክቴክቸር ሚንስ ድሪሚንግ ነገር ነው። ድሪሚንግ ሩም ነው ማለት ድሪም መደረግ አለበት ማለት አንድ ለምሳሌ ከስቴቢሊቲ ጋር የሚሰራ ኢንጂነር ምንድነው ያለው አርክቴክቶች ህይወቴን ሄል አደረጉት የሚላን አንድ የተናገረው ነገር ማለት እኔ አንደርስታንድ ያደረኩበት ወይ አለ። ስለዚህ ቀደም ብሎ የተናገረው ማንም ሲቪል ማርቲስ ቻሌንጅ መደረግ አይፈልግም ቻሌንጅ የሚያደርግ ማርኬት የለም። የመደረግ ማይፈልግም ከመፈለግ ባሻገር አለመቻል ቅድም ስፓንጋ መጠየቅ አንጻር ስለዚህ እነዛ እንዴት ነው ኤክስቴንሽን ቱ ኤክስቴንሽን ኦፍ ኤ ኔቸር ኦር ኖት ኢንትሩዥን ኦን ኤ ኔቸር የሚሉት ነገር ኔቸር መረበሽ የለበትም ከኔቸር መቀጠል አለበት የሚለው ከእርሶ አይስ አስተያየት እንዴት ይረዱታል የሚለው አሁን ላሉት የአርክቴክቸር ተማሪዎች ስኬት እንዴት ነው የሚለካው የሚለውን ነገር አንድ እንድትነግራቸው ፈልጋለሁ። ለእነሱ ብቻ አይደለም ለእኛም ለኢንጂነሪንግ ተማሪዎች ስኬት እንዴት ነው የሚለካው ሁለተኛ ደግሞ አሁን መጣ ተናግረ መሄድን ብቻ አይደለም የአርክቴክቸር ተማሪዎች አሉ መታየት ያለባቸው ህንፃዎችም አሉ። አሁን ሰርተን ቪዲዮ ምናምን ብትሄድ ያን ያለ ይመስላል ግን የሆነቱን ነገር አዘጋጅተላቸው መተው አይቶት ያለውን ነገር እንትን ቢሉ አንደኛ ለተማሪዎቹ የተሻለ ነገር ነው የሚሆነው። ብዙዎቹ በአሁን ታይም ላይ ያለው ኔትወርክ አርክቴክቸር ሳይወዳድሩ ወደኋላ እየሄዱ ነው ብለው ያስባሉ። ለምሳሌ በቅድስት ስላሴ ካቴድራልና በቦሌው እንዲሁም አዋሽ አሁን የተሰራው ህንፃና እዛ ከባለ ሲንጎማላ አስተውሶ ህንፃ መካከል ንጽጽር ሲያደርጉ የአሁኖቹ ህንፃዎችን ልክ እንደ ቻይና እቃ ነው ከውበትና ከማሸብረቅ በዘለለ አርክቴክቸር ላይ ይህን ያሉ ናቸው ብሎ ያስባሉ። እና የአንተ አመለካከት ስለዚህ ምንድን ነው? ምክንያቱስ ምንድን እየወረደ ነው ለምታስብ ከሆነ ሁለተኛው ጥያቄ እዚህ ግቢ የአርክቴክቸር ኢንጂነሪንግ ተማሪዎች አለ ስለ አርክቴክቸር ኢንጂነሪንግ ምን አይዲያ አለ ወይም ውጪው ምን ያቃል የሚለው ነው። ሶስተኛው ደግሞ ጓደኛዬ ሊጠይቅ ሞክራ አሰን አርክቴክት ላይፍ ስታይል ወይም ላይፍ ፕሪንሲፕል ምንድን ነው የሚለው አመሰግናለሁ። አሁን ላይ ከፈልገው ነው ብቻ በመጀመሪያ ደረጃ ከጥበብ ጋር መገናኘትን በጣም ወድጃለሁ። ትልልቅ አርክቴክቶች የሚባሉ ባለው ላይ እንዲህ ከጥበብ ጋር በጣም ቁርኝት ያላቸው አርክቴክቶች አሉ። ምናልባት የእንትኑ ይሆናል የዲፓርትመንቱ ሁኔታ ይሆናል ይገምታል። ሌላው ነገር ጥያቄ ግን ኢትዮጵያ ውስጥ ያለው አርክቴክቸር አሁን አርክቴክቶች በብዙ ነገር ይጠፈራል ኢትዮጵያ ውስጥ። የመጀመሪያው ነገር ጥሩ ዲዛይን እንዳይሰሩ ባለቤቶቹ የሚሰጡት ገንዘብ አለ ማለት ለሚሰራው ቢልዲንግ ማለት ነው። ስለዚህ በዚህ እንጠፈራለን ብለው የሚያምነዋል በዚህ አይነት ኬጅ አለ። በጣም ብዙ ሌሎችም ችግሮች አሉ። እነዚህ ባሉበት ሁኔታ ኢትዮጵያ ውስጥ ጥሩ አርክቴክቸር ሊኖር ይችላል ወይ? ሁለተኛ ነገር ደግሞ ጥሩ አርክቴክቸር መኖር ከቻለ ደግሞ እንዴት አይነት ነው ሊሆን የሚችለው? ምክንያቱም የገንዘብ ችግር ስላለ የአይዲያውም ችግር ምናልባት ሊኖር ይችላል። እንዴት አይነት አርክቴክቸር ኢትዮጵያ ውስጥ ያለው አርክቴክቶች ምን አይነት መሆን መቻል አለባቸው? ብዙ አይነት አርክቴክቸር ዛፎች አሉ። ለምሳሌ አሁን ኦርጋኒክ አርክቴክቸር፣ ዲኮር አርክቴክቸር አለ። ኢትዮጵያ ውስጥ ምን አይነት አርክቴክቸር ነው ያዋጣል ብለን